كتب إسات على تلفزيوننا راديو إسات بيلتو برايي تنساون يمان النت إياك إتكتلو يالون هوني تهتكتات لنس النزقب كوي تنال برايا يمان النت إياك من نساتون تكتلو يسيهو التفتوال بركاتوش تقور طوال عاونم إسرنا بيبيتو يالو آسسا على مقومون يسمانو باكاوي بلت ناتيا درقو بالمعوش مني لالو يميلون لمسمات باكاوابيو تولا جونو تننا تناتيا درقو تن آتو منقشا رتين قابز ناتشو አጥቃለ ሁኔታውን እንዴት ያውታል በትክክልስ ራያ የማናት የሚለውን ጥያቄ አንስተን ለባለሙያው ላቱ መንገሻረቴ ጥያቄ ያቀረብንላቸው በጣም ጥሩ በቅድሚያ ኢየሩሳሌም ኢሳትን በጣም ነው የምናመሰግነው ያው ለህዝባችን ድምጽ ፈአዳላ እያደረሰ ነው እና ያለው እና ወደዛ ከመግባቴ በፊት ትላንት እነታዊ ድምፅ ይመስለኛል በኢሳት ውይይት ታደርጉ በጣም ጥሩ ነው ያቀረባችሁት እና ግን ትንሽ ማስተካከል እፈልጋለሁ ምናላቸው ባቀረቡ ታሪካዊ መረጃ ጥሩ ሆኖ ግን የተወሰነች እንትን ማድረግ እፈልጋለሁ ለጥያቄው ያጠቃላይ የራያ ነው እንጂ ራያ ዘቦን የነቀለ አይደለም አሁን ያለው እንቅስቃሴ አጠቃላይ በራያ ነው በትግራይ ክፍል ያለው ራያ ሁሉም ከትግራይ መውጣት ነው ያለበት ምክንያቱም የትግራይ አካል አይደለም ራያ ዘቦን ቢሆን ተጭኖበት ያለ ነው የሚል ነው ጥያቄውና በፊት ራያ ቆቦ ከነበረው እና ተቆርሶ ከተወሰደው 83 እነሱ ብቻ እንደሚጠይቁ አይነት አድርጎ ከእንትም የተናገረ ስለነበር እሷ ልትተካከል ፈልጋለች። አሁን የተቋቋመው ኮሚቴ ጥያቄውን ማጠቃላይ ለራያው ክፍል እንጂ በአጼ ዮሐንስ ዘመን ሁሉ የነበረውን የራያ ዘቦን እንደማያካትት ይመስል ነበር አገላለጹ ምናላቸውና እንግዲህ እርሶ በአካባቢ ላይ ጥናት አድርገዋልና እስቲ ለአድማጭ ተመልካቹን በግልጽ ያስቀምጡት ራያ የማን ነው ህዝቡስ የማንነት ጥያቄውን አንስቷል ቋንቋችንም ባህላችንም በትክክል አማራነታችን ነው የሚገልጸውና እኛ የአማራ ተወላጆች እንጂ የትግራይ ተወላጆች አይደለንም ስለዚህ ይሄ ሊከበርልን ይገባል ሲሉ ጥያቄ ያቀረቡት ስለዚህ ራያ የማን ነው የሚለውን በጥናቶ ትርሶ ምን ላይ ደረሱ እስቲ እሱን ይግለጹልን መልካም እንግዲህ በእንዲህ አይነት ወቅት ታሪካዊ ትንታኔ ማድረግ ትንሽ አስቸጋሪ ቢሆንም ምክንያቱም ታሪክ እውነትን የምንፈልግበት ሳይንስ ነው እና ከፖለቲካም ይሁን ከማናቸውም ነገር በጠዳ መንገድ መቅረብ ያለበት ነው ብዬ ስለማምን ያን ሀሳብ ለመመርኮዝ ነው አሁን ታሪካዊ ትንታኔውን ማቅረብ የምንፈልገው ማለት ነው። የቀደምት በራያ ኗሪ የነበሩትን ህዝቦች በተመለከተ የመጀመሪያ ደረጃ ሶርሶች የታሪክ ምንጭ የምንላቸው ትራቨለርስ አካውንት ወይም ተጓዦች ማስታወሻ እንዲሁም ደግሞ የኢትዮጵያ ዜና መዋዕሎች የነገስታት ዜና መዋዕሎች የግራኝ በተለምዶ ግራኝ ተብሎ የሚታወቀው የእሱም ዜና መዋዕል እንዲሁም የቤተ ክርስቲያን ዶክመንቶች ማስረጃዎች እነሱን በመጠቀም ነው እንግዲህ ቀደምት የበራያ ቀደምት ነዋሪ የነበሩትን የታሪክ ምሁራን የሚተነትኑት ሁላችንም በታሪክ የተሰማራ መሰረት እናደርገው ማለት ነው። ለምሳሌ ትርጉም ሀብለ ስላሴ ወይም ፕሮፌሰር ስርጉ ሀብለ ስላሴ አንሸንት ኤን ሜዲቫል ኢትዮጵያን ሂስትሪ አብቱ 1270 በሚለው መጽሐፉ የአሁን ራያ ብለን የምንጠራው ክፍል በአማራው ወይም በዛን ወቅት በነበረው አድሚኒስትሬሽን አስተዳደር ስር እንደነበረ ከዞብል ድረስ ብሎ ይገልጸዋል። ዞብል ማለት ሰንሰለታማ ተራራ ሆኖ
بمشرق بكل رايا يرايا أكان يهونا نعم أكثر ميواصل سنسلة عما ترارانا إننا اسكسو بيس يعملو بمالي بلا بمبوس مالي بلا أسكرا بس اندينا بريز إنسا إنجليز سو بروفيسر سلقوها بسلاسي يتتكمو يا بيتا كريستيان دوكومنتوشن primary sources እንደሆነ ይታመናል ማለት ነው። ሌላ የቅዱስ መርቆሪዮስ ገድል ወይም ገድለ ቅዱስ መርቆሪዮስ አፈምስተኛው ወቅት ዘመን የተጻፈ በዛም ወቅት ዶባ የሚባሉ የሚባል ማህበረሰብ እንደነበረ ያ ማህበረሰብ ደግሞ ያህያ በሚባል ንጉስ ወይም መሪያቸው ይመራ እንደነበረ ያ ማህበረሰብ እስልምና ሃይማኖትን የሚከተል እና እንዲሁም ከባህላዊ እምነት ጋር ቀላቅሎ የሚኖር ነበር የሚል ሐሳብ እንዳለ እዛ ላይ ይገልጻል። ለሪስፐራቲዎች በታሪክ ምርምር ያደረጉ እንደ ፕሮፌሰር ጆን ስፔንሰር ትሪሚንግሃም የመሳሰሉ ይህን ማህበረሰብ ይጠቅሳሉ። ገባ የተባለው ማህበረሰብ የተደራጀ እና በምዕራብ በኩልም በምስራቅ በኩልም ጦርነት ያደርግ የነበረ ነው። ምናልባትም የአፋር አካል ሊሆኑ ይችላሉ ብሎ ግምቱን ያስቀምጣል ፕሮፌሰር ጆን ስፔንሰር ትሪሚንግሃም እስላምን ኢትዮጵያ በሚለው ላይ ማለት እና እነዚህ እንግዲህ ይሄ ማህበረሰብ ከተለያዩ ሶርሶች ልክ አልቫሬዝ ፍራንሲስኮ አልቫሬዝ በኋላ ትራቨል ያደረጉት እነ ፒርስ ሶል ጄምስ ፕሪስ እነዚህ እንደሚያረጋግጡት ይሄ ዶባ የሚባለው ማህበረሰብ በሰሜን በኩል አሁን ራያ ዘቦ ብለን የምንጠራውና ወጀራት ወይም በእንደርታ ስር ያለው ደቡብ ትግራይ ያለው ያን አካባቢ የነበሩ ናቸው። ራሳቸው ነው ይቻሉ ትግሬ ያልሆኑ ማህበረሰብ እንደሆኑ ይገልጻቸዋል። በአማራ ክልል ተጠቃለሉ ማለት ነው። አዎ ቀደም እንግዲህ ለተከስኩልሽ ስርጉ ሀብረስላሴ ያ አስተዳደር በአማራ ወይ አሁን አማራ ብለን የምንጠራው በዛ ጊዜ ግሪ ዛጉዌ ነው ለምሳሌ ነበር። አዎ ላሊበላ በነበረበት ካገው ጋር ነው የሚገናኘው በዛ ስር እንደነበረ ይገልጻዋል። እንግዲህ ይሄ ደዋ የምንለው ማህበረሰብ ደግሞ በአገውና በአፋር መካከል የሚገኝ ነው ማለት ነው። አሁንም ራያ አቀማመጡ እንደዛ ነው። እዛ ስለነበሩ ስርጉ የተከተው ይሃለ ሌሎቹ እንደገና ተጓዦች ደግሞ እነዚህ ይሄ ማህበረሰብ ዶባ የሚባለው ከኢትዮጵያ እንደሆነ ይገልጻል። አሁን ወደ አማራው ለመጣልሽ ነው እና እነዚህ ራያ ዘቦና ወጀራት የነበረው ይሄ ዶባ የሚባለው ማህበረሰብ ወደ ደቡቡ ክፍል እየገፋ መጣ። አሁን ራያ ቆቦ ብለን ወደምንጠራው ሁሉ ማለት ነው። ራያ ቆቦ ብለን የምንጠራው ክፍል እንግዲህ ከአላውሃ ጀምሮ ከወልዲያ 14 ኪሎ ሜትር ወደ ሰሜን ሄደን ማለት ነው ከሱ ጀምሮ እስከ አላማጣ ድረስ ያለው ወይም ኦረምን ጨምሮ ነው እንግዲህ ራያ ቆቦ የሚባለው። በ83 ህወሓት እስከወሰዱት ድረስ ማለት ነው። እና ይሄ ክፍል ደግሞ ምን ነበር ብለስና ስናስብ ከታሪክ የምናገኘው ምንድን ነው? ቀዳ ተብሎ የሚጠራ ነበር። ይሄ ቀዳ የሚባለው ማህበረሰብ ደግሞ አንጎት በሚባል ግዛት ስር ነበረ። አንጎት የሚባለው ግዛት ደግሞ ከሀይቅ ጀምሮ እስከ አላማጣ ድረስ የነበረው ግዛት ነው። እና በአንጎት ስር አሁን ራያ ቆቦ ብለን የምንጠራውን ሞርነስ የሚሸፍን ቀዳ የሚባል ግዛት ነበረ። ይሄ አሁን አማራ ብለን የምንጠራው ነው ማለት ነው። ምክንያቱም ቋንቋቸው አማርኛ ነው። ቤተክርስቲያናት የነበሯቸው በጣም በርካታ ቤተክርስቲያናት ከቤተ አማራ አሁን ደቡብ ወሎ ብለን ከምንጠራው የመካከለኛው ነገስታት መኖሪያ ከነበረው ጋር አንድ የሆኑና ጥብቅ ግንኙነት የነበራቸው ባህላቸው ተመሳሳይ የነበረ ነው። ስለዚህ የአማራ መሰረት የሚለው እንግዲህ እዚህ ላይ ይመጣል ማለት ነው። ዶባዎች ከሰሜን በኩል ወደ ቄዳ እየገፉ ስለመጡ
زوجنا كارابينا أهون في دارنا كمن بومن ترى بوتا كمرو منو ريجيم راي ما أكلنا من عند تدق مو بمكاكلنا و زمننا برو يجيت من عند النشون بسرو لمادريك تورنا يا كارنا برا نا دوباوش تورنا يجت منا برا كمان أكلنا من عند عندني يا شن سنا برا بنكرر شيء تشن سنا لمشالي بأدى ماريان يتبالو نبوس كاسرارات سلسا كاسرارات سبا مثل السلسين الجسو نبوس كلات بجية كتشنة فبهالا بسوس تنياو بسرو عدرقواتيو كل المود سلمنا ودى كريستنا نتكيرو عدى بجاتيو إنا بيتا كريستيانا فين بزاك عوابي ودى عربارات كابوتا اندي تتلو عدرقو كريستيان مو كاماراو غاهونو كوانقاشو ماماريان دهور اندهونة بهالا فرانسيسكو الغاريز ترافل يادرك بزاك على ذي قلوبة يادرك بزاك على ذي ساقين ياتشو اجزيو مهارنة اجزيو مهارنة تيالو انتن زنان وكافتو باكو باكو جيتاتشن زنان سيطان ينزل يبانلو سيطان زن داقين ياتشو يجلتا اهون ايه مهابرة سيطان ايه دوما يمنلو كامير او غاتو هادو امارانو بلن من تاراو نو مالتنو كنت افراس بستان همون سكولة زمن درس مالتنو أصلاً في السنة الأولى تفضل من الله سند متى؟ مجمعنا يغرني ورا رامتا يغرني ورا بني متى بتجزي؟ إنني دوما وش كم جمعنا هو؟ كأدم هو يسكت بخصوص من ناي ما نسأل سلنا برا؟ وهذا هو ركسنا بيكا يروم بنجستا توشو؟ كله يه سلنا من ناي ما نسأل مكمل بزوج جاه سجدا شو؟ هو يسكت بلوت نا لكن سنة جزي غرانج خوية باتشو جزي يدوما عوش اندجنا راسا شون ريفايزي مادرد خريطة اندتا يي عشايا كذبا بغالا من دينا مارو يو ارمو انكسكاسي ماتا وارمو انكسكاسي ماتا كلون ميرايا كسلمو كلون ميرايا كسلم يدرسو بزي جزي ياما عبر سنوكي كامارو النائي هي دوبنا هي كنا دروب ما هبرسن جامد سكلا كله. أهون عندنا تجربة هي نمشي نرب بمرجع طوف طارق. سنتر يوم ما هبرسن زهيدا كذا دوبوا يسكون كذا أمارنا ترى ثوينه عند ما نت فترة ينمي أناليسس يسران بتوه تا لنا ترى. جيه بدم بمكاية عن البدل بدم بمكاية عن البدل مكادم بدم بريشاك تسرى يه عمارة وكسل يرى اليوم يه ترارة تنجاتو قنيازة سيون لمثالي قبل ترارة أكبابي النارمو يدقى بكل ودى لاستا ينوى سنون يرى يا كسل كله ميدا ولكن يه أرمو بطريقة دوباوش جاء دوباوش جاء أوروبوش بحالة شو كمسافي دمولو طولو عندلاي بطوهدي يفرد دالما لا يه بطريق جالو يه أمارو كتاكيناو كأولومو دومنيتر كونو يرى يكسل جاء لرى جن بزيت ورنتي يدر جنوبا بحيدة جن يه ما برسم يتوهدي يتوهدي كتورنو توري عندنك የምጣበት ሁኔታ ምን አገኘው ማለት ነገር ግን ነገስታቶቹ በተለይ የኦሮሞ ትሪያምሎን ዘሪያምሎን በተለይ አቅል ሆነ በነገቱ ጊዜ ከፍተኛ ጥፍጨፋ ነው ያደረጉበት ለምሳሌ በኦንኮይ መርፋታ የሚባለው አካባቢ ይሄ ራያ ዘቦ ብለን የምንጠራው አካባቢ ወደ 3000 የሚሆኑ የራያ ኦሮሞዎች ከፍተፋቸዋል አጤ ዮሐንስ እና በሂደት የኦሮሞ እንትን ማንነቱን በሰውነትን የተደከመበት ነው የተፈጠረው ያም ሆኖ ግን ራያ የሚለው ተዋህዶ የራሱ ማንነት ፈጥሮ የማኖር ሁኔታ እንደነበረው ደግሞ የታሪክ ሂደት ያሳያል።
ለምሳሌ አጼ ዮሐንስ በቅኝ ግዛት መልክ እንደያዙት ይገልጻል ትርሚንግሃም የተባለው ፕሮፌሰር ጆን ትርሚንግሃም እንደው ሁለት ቦታዎችን ይጠቅስና ጨርጨር እና ዞብል the true premise of Tigray ብሎ ይጠቅሳቸዋል። እና ልክ እኔ የምረዳው እንደ ኢንዲጂነስ ኮሎናይዜሽን ምክንያቱም ህዝቡ ሳይፈልግ በግድ ይዞ የመግዛት ሁኔታ ቀጥቅጦ የመኖር ሁኔታ ነበርና ከዛ ህዝቡ ታግሎ ከአጼ ዮሐንስ አገዛዝ በአጭር ጊዜ እንደተላቀቀ እናያለን። ታሪኩ በጣም ረዥም ነው አሁን እንደገለጹልኝ ከሆነ ማለት ነው። ግን አሁን እንደተከታተልኩት እና አሁን እንደነገሩኝ የታሪክ ሂደት ከሆነ ይሄ ጥያቄ የራያ ህዝብ ጥያቄ ብቻ ሳይሆን ክልሉም የገባኛል ጥያቄ ቢያነሳ አግባብነት አለው ማለት እንችላለን? ኦኬ የአማራ ክልል አግባብነት አለ። አግባብነቱ ምንድነው? አንደኛ ማህበረሰቡ በተለይ ይሄን ታሪክ ድሮውን ተከስኩልሽ እንጂ ወደ ሞደርን እየመጣን ስለሆነ ደግሞ በጣም ለላስታ የጁ አጋው በጣም ቅርብ ቆቆ ኮንሰል ምናልባት ከፍተኛ ሪሰርች ቢሰራ ቁጥሩ በጣም ብዙ ነው ሆነ ህዝብ አማራ ብለን የምንጠራው ያለው በራያ ምክንያቱም ራያ የምንለው ለቅ ያለ ሜዳ ያለበት ነው እና ከጥግ ያለው እየወረደ እርሻ እየረሰ መንገድ ይመሰረታል እና በከፍተኛ ሁኔታ ተያይዞ ነው ያለው። ይሄ ራያ የምንለው ከነባሩ ጋር አሁን እንደው 50 ዓመት 60 ዓመት ራሱ ጠቅሰን በዛ ጊዜ ውስጥ ራሱ የገባው ማለት ነው። ስለዚህ ዘሩም አማራ የሆነ ማንነቱም አማራ የሆነ ህዝብ አለ ራያ በመላው ራያ ማለት ነው። ስለዚህ አሁን መፍትሄው ምን ይሁን ይላሉ? መፍትሄው ምንድን ነው? አዎ መፍትሄው አሁን መፍትሄ ለማምጣት ተብሎ አሁን የራያ ማንነትና ራስ አስተዳደር የሚል ኮሚቴ ተቋቁሟል። ጥሩ ነው። ይሄ ኮሚቴ አሁን በትግራይ ስር ያለው ችግር ያለበት ምክንያቱም የሰብአዊ መብት ጥሰት ስለሆነ ያለበት እዛ ላይ አተኩሮ ነው እየሰራ ያለው እና ዋናው ጥንሰ ሀሳቡ ሁሉም ራያ አንድ ነው አንድ ላይ ሆኖ ይሄዳል ነው። ነገር ግን አሁን ባለው ሁኔታ በትግራይ ክልል ያለው ነፃ እንዲወጣና ህዝቡ የራሱን ውሳኔ ይወስናል ነው። ለምሳሌ አማራ የሆነ ህዝብ አለ፣ አይ እኔ ራያ ነኝ እንጂ ከትግራይም ከአማራም ሳልገናኝ መኖር እፈልጋለሁ የሚል አለ። ድምፅ መስጠት ይቻላል። የራያ ኮንፊዥን የለበትም። ያው በአማራነቱ ያለምንም እንትን ያለምንም ጥያቄ ሁሉ እየኖረ ኢንጆይ እያደረገ ነው ያለው። በአንጻራዊነት ማለት ነው ነፃነት። ግን እኔ እንደ የአካባቢ ተወላጅና ነገሮችን በአንክሮ እንደተመለከትኩት የራያ ህዝብ ከአማራ ጋር በጣም ባለሆኑ ያለበት ምክንያት ለምንድን ነው የሚሉትን በአራት ምክንያቶች ይከፍላቸዋለሁ። አንደኛ በቱን ስለሚጋራው ነው የአማራ ህዝብ። የራያ ማህበረሰብ ስሪቱ ከሌላው የወሎ ህዝብ በምንም መንገድ አይለይም። በዚህም ምክንያት ለምሳሌ አባባሎች አሉ። ሀገራችን ራያ ስማችን ወሎ ይሄ በመካከልና ጉዳችን በለዘ ይሄ በቃ በራያ ውስጥ በዘፈን መልክ የሚገለጽም። ሁለተኛ የአማራ ህዝብ እንደ ትግሬዎች በራያ ህዝብ ላይ ንቀትን ሳይሆን ፍቅርን ግንኛን ሳይሆን ምንነትን አወረድን ሳይሆን ክብርን ጀባ የሚሉ በመሆናቸው ከአማራ ህዝብ ጋር መኖርን አጥብቆ ይፈልገዋል። ሶስተኛ እንደነ ሀውጃን የመሳሰሉ ጀግና የራያ ልጆች ከበአደን ጋር ሆነው ከተዋጉ በኋላ እና አገሪቱ ከደርግን ካስወገዱ በኋላ የራያ ቆቦ የተወሰነውን ክፍል ከፍለው የዋጃ አላማጣ እና ኮረም አካባቢ ወደ ትግራይ ሲያስገቡት ለማስገባት ገና ቅድ በያዙበት ወቅት መግባት የለባቸውም ለምንድን ነው እንደዛ የሚሆነው? ግን ህዝቤ ትግሬ ለማድረግ አይደለም የታገልኩት፣ ህዝቤ ትግሬ አይደለም ወሎዬ ነው የሚል ጥያቄ ያነሳ ስለነበረ ይህን ከፍተኛ አመራር ላይ የነበረን ግለሰብ አጥፍተውታል። የህወሓት ሰዎች ናቸው ያስገደሉ። ከነባር የብአዴን ሰዎች የህወሓታችን ላይ የነበሩ ሰዎች ጋር ሆነው ተባብረው የገደሉት እና
ስለዚህ የናን ስለው ጥያቄ ከዚህ ጋር መኖር አይደለም ወይና ለብቻ ምንም የሚል አይደለም የነሱ ጥያቄ ነበር። እነዚህ አብሪ የሆኑ ሰዎች ከወሎ ጋር ከአማራ ጋር መሆን እንዳለበት ገልጸዋል። ይጠበቅብናል የሚል ሀሳብ አለ። አራተኛው አጠቃላይ የህዝቡ ስነ ልቦና የጎንፌ አቀማመጡ ከማር ህዝብ ጋር የማይነጣጠል መሆኑ ነው። ከፍ ሲል የሚያየው አገውን ነው። በጎን የሚያየው የላሊበላን ህዝብ ነው፣ የእጁ ነው። ከራሱ ጋር የደም ትስስር ያለው ምናልባትም በአባቱ እዛ አካባቢ ቢሆን በእናቱ ከሌላው የወሎ ክፍል የሚጋመድ የሚወለድ የሆነ ህዝብ ነው እና ይህን አጠቃላይ ስለልቡ ነው ከአማራው ጋር የሚለዩ የለም። ሌላ ደግሞ እንደው ክፍ ብለን ከሄን አማራው ለምሳሌ በአረንጓዴ ቢጫ ቀይ ባንዲራ ያለ ምንም ጥያቄ ነው እንትን ያለው ራያ ላይ ይሄ ነገር ነው የሚንጸባረቅ። እንደ ሌሎች ብሔርተኞች ኮንፊውዥን ያለበት ህዝብ አይደለም እና ምንድነው መገለጫዎቹ ያስጠብቃል። ለምሳሌ አለባበሱ በተወሰነ መንገድ ከሌላው የሚለይበታል። ያን ማስጠበቅ ይፈልጋል። በአማራ ሆኖ ከአማራ ጋር ሆኖ ማለት ነው። ሌላ ደግሞ አሁን በጥቂት ወንበሮች እንዲሆን ኦሮምኛ ተናጋሪ ማህበረሰብ አለ። የነዛን ምልክት እንዲጠበቅ ይፈልጋል። አሁን በትግራይ ባለው በተለይ በራያ ዘቦ በጥቂት ወንበሮች ኦሮምኛ ይነገራል። እነዚህ ኢቭን በትምህርት ቤት ኦሮምኛ እንዲሰጥ ሁሉ ይፈልጋል። አሁን የተቋቋሙ ኮሚቴ ለምሳሌ ይህን እንደ አንድ ጥያቄ አድርጎ ነው የያዘው። ስለዚህ ማንኛውም የታሪክ ግንኙነት አለኝ የታሪክ አሻራ አለኝ የሚል ማህበረሰብ ለምሳሌ ኦሮሞ ብንጠቅ መብት ይጠበቅብን፣ መብታቸው እንዲጠበቅ የራያ ልጆች ራሳቸው ይህን ጥያቄ አንስበውት ነው እየተንቀሳቀሱ ያሉት ማለት ነው። ከዚህ አንጻር ነው ከገዳይ ከጨፍጫፊ ከትግራይ ጋር መኖር አንፈልግም። አሁን ብቻ አይደለም በታሪክ ወደ ኋላም ስንመለስ ከትግራይ ጋር የነበረው ግንኙነት ጥሩ ያልነበረ ነው። ስለዚህ በኢትዮጵያ ዜግነት ግንኙነት ብቻ ኖረን ከትግራይ ጋር እኛ ግን ከአማራ ጋር ሆነን መኖር አለብን። ሌላውን ግን ውርብትና በፕሮክሲሚቲ ያለንን መልካም ነገር እያዳደርን መሄድ ይቻላል የሚል አስተያየት ነው ያለው ማለት ነው። እሺ፣ አቶ መንገሻ አረቲ እንግዲህ አካባቢ ተወላጅና በአካባቢው ጥናቶትን አድርገዋል። ከጥናቶትም ተነስተው ራያ የማን ነው የሚለውን በደንብ ግልግል አድርገውን የነገሩን ስላደረሱ መረጃ ከልብ አመሰግናለሁ። መልካም ጊዜ። እኔም አመሰግናለሁ።